እንዴት ወዳጆች ሰላምታ የደረሳችሁ ፎሎ ላይክ ሼር የምታደረጉ ሁሉ በእውነቱ በጣም አመሰግናለውኝ ወደፊትም እንዲሁ ፎሎ ላይክ ሼር በማድረግ ሀሳቤ ወይም ሀሳባችን ሁሉም ጋር ይድረስ አመሰግናሉ ለስከዛሬው እዚህ ርዕስ ላይ እንዳያችሁት እንደው አንዳንድ ነገሮችን በየቀኑ እያየው እያስጨነቀኝ ስለመጣ የሰዎችንም ኑሮ እዚሁ አዲስ አበባ ውስጥ ስለምኖሩ እኔም እያየሁ የራሴንም እያመዛዘንኩ ትንሽ ነገሩ ከበድ እያለ ስለሆነ እንደ መንግስት በተቻለው መጠን እንዲያስተካክል ስለምፈልግ ነው ሀሳቤን ለመግለጽ የገባሁት እኔ ለጠቅላይ ሚኒስትሩ እና እንዲሁም ለወይዘሮ አዳኔች አቤቤ የአዲስ አበባ አስተዳደር ከንቲባ እንዲሁም ለኢትዮጵያ ጠቅላይ ሚኒስትር አለም የሰላም ሎሬት ለዶክተር አብይ አህመድ ነው ሀሳቤን ወይም አስተያየቴም መስጠት ወይም እንደ ምልት ቆጥሩት ትችላሉ እንደ መልእክትም ቆጠሩት መልእክቴም ማስተላለፍ ፈልገው ቶለሬት የማይደረግ ነገር ቢኖር ኑሮ ነው ሰው ቶለሬት የማያደረገው ነገር ኑሮ ነው ብዙ ሰው ዲሞክራሲ መልካም አስተዳደር ምናምን ምናምን ይላል እሱ በሁለተኛ በሶስተኛ የሚመጣ ነው ግን ኑሮ በጣም ከባድ ነገር ነው ቶለሬት አያደረግም ሰው አሁን አንዳንድ ነገር ስናይ በግለሰቦች ደረጃ ብቻ ሳይሆን በመንግስት ደረጃም በጣም ብዙ ነገሮች በእጥፍና ከዛ በላይ አንዳንዱ እጥፍም አደለም እጥፍም የሚባል አደለም በጣም በመቶ በስንት በሺ ጥፍ ያደጉ ነገሮች አሉ ለምሳሌ ፓስፖርት እንደ ምሳሌ ብናነሳ ስዩም ተሾመ ሁሉ ሲተች ነበርና በከፍተኛ ሁኔታ ነው የፓስፖርት ዋጋ ሰማይ ጠቀስ ሰዎች ወደ ውጭ ሄደው እንኳን ስራ ሰርተው ራሳቸውንም ሀገራቸውንም እንዳያግዙ ይሄ ሊያግዳቸው ይችላል እኔ አላቅም ለነሱ በነዛ ይሰጣል አይሰጥም አላቅም አይመስለኝም አሁን ለምሳሌ አንድ ሰው ድንገት ኢንቪቴሽን ቢመጣለት እና አስቸኳይ ቢፈልግ እንግዲህ በርካታ ሺህ ብሮች ይጠየቃል ፓስፖርት ለመውሰድ ማለት ነው ለተራው ራሱ አምስት ሺህ ደርሷል እንግዲህ ከስንት ነው ሁለት ሺህ ብር ነበር እስከ ቅርብ ጊዜ ድረስ ከዛ አምስት ሺህ በጥፍና ከዛ በላይ ማደጉ ትክክል አይደለም ግለሰቡ ነጋዴዎችን እኮ መተቸት አንችልም በዚህ ደረጃ ይህ መንግስት ከጨመረ ማለት ነው ልክ እንደዛ ብትወስዱ በርካታ መብራት ላይ ውሃ ላይ ከሌላ ሀገር ጋር ደግሞ ማነፃፀር ነው ሁሌም በቃ የሚያመኝ ነገር ኬንያ እኮ ይህን ያህል መብራት ትከፍላለች እንትና አገር እንደዚህ እኮ ነው መብራት የሚከፍሉት ውሃ የሚከፍሉት የሚሉ ባለስልጣናትን እናያለን ኬንያ ገር አንድ ሰው በቢኤ ተመርቆ ስንትኖ ነው ደሞዙ ነው የኬንያንስ ገቢ ስንት ነው ጥያቄው ሰው እኮ ከገቢው አንጻር ነው የሚከፍለው እንጂ ጎርቤታችን ስለሆነ አይደለም አውሮፓ ስለሚገኝ ስለማይገኝ አይደለም እኔ ዋልታ ላይ ማንሱ አንድ ጥያቄ የመብራት ኃይሉን ሰው ሲጠይቅ እንኳን ከኬንያ ጋር አዲስ አበባ ድሬዳዋ ማወዳደር አይቻልም ለምሳሌ ድሬዳዋ ሰው የቤት ክራይ በዝግተኛ ሊኖር ይችላል እዚህ ቤት ክራዩም ሰማይ ውሃው እንደዛ መብራቱ እንደዛ ከሆነ በጣም አስቸጋሪ ነው እኔ አሁን እንደ አዲስ ላወራላቸው አደለም ወዳጆች ሁሉም የሚያቆም ይኖርበት ስለሆነ ማለት ነው ነገር ግን መንግስት የየዕለት የሰውን ኑሮ እያየ ማስተካከል ካለበት ሊያስተካከል እንዲገባ ነው አሁን ለምሳሌ ምርጫ ቦርድ በሁለት መቶ በመቶ ብር በምናምን ሲሰጥ የነበረ የሰርተፊኬት አገልግሎት ለፓርቲዎች ማለት ነው በበርካታ ሺህ ብሮች ነው አጥፎ ወይም ጨምሮ ዋጋ ያስቀመጠው እውነት ለመናገር አንደኛ የመደራጀት መብትንም ያግዳል ይሄ እኔ መቶ ብሩም ገንዘብ ነው ማለት አይቻልም አንደኛ ምርጫ ቦርድ ነጋዴ አይደለም መንግስት በበጀተለት በጀት የሚተዳደር የመንግስት ተቋም ነው በሌላ መንገድ እኮ ግብር እንከፍለዋለን ታክስ ይሰበስባል መንግስት ያንን የሰበሰበውን ታክስና ግብር ለመንግስት መስሪያ ቤቶች ነው የሚሰጠው እንደገና ደግሞ ይሄ ፓስፖርት የሚሰጠው መስሪያ ቤት በመንግስት በጀት የሚተዳደር ነው የቢዝነስ ተቋም አይደለም የቢዝነስ ድርጅት አይደለም እኔ የኢትዮጵያ አየር መንገድ ወይ የሆነ ድርጅት ወይ ቴሌ በራሱ ገቢ የሚተዳደር ከሆነ ዋጋ ቢጨምርና ከሌላ ጋር ቢወዳደር ባልገረመኝ ግን በመንግስት በጀት የሚተዳደሩ የመንግስት መስሪያ ቤቶች ዋጋ ሲጨምሩ ትንሽ ዊርድ ነው እኔ ባለፈው ልክ ዶላር እንደጨመረ አንድ ለራስ ምታት የምጠቀምባት ተበጥበጣ የምትጠጣ አንድንትን ነበረች እሷን በ30 እና 40 ብር ምገዛውን የዛን ሁለት ዶላር ጨምሮ በማግስቱ ወደ መቶ ምናምን 11 ብር ሸጦልኛል የመንግስት የከነማ የሚባለው ፋርማሲ ማለት ነው እና ይሄን ይሄንን ስናይ እኔ ዶክተር አብይም የኢትዮጵያ ጠቅላይ ሚኒስትር እንደውም በተለየ ሁኔታ የአዲስ አበባ አስተዳደር ካቢኔ ወይዘሮ አዳነችም ይሄን ችግር በሆነ መንገድ ለመፍታት መጣጣሩ መልካም ይመስለኛል አለብለዚያ ይሄ ኑሮ ውድነት ቀላል አይደለም ከዶላር ጭማሪ ጋር ብቻ እየተገናኘም አይደለም የዶላሩ መጨመር ወይም ባላንስ ማድረግ አንድ ፋክት ሊሆን ይችላል ሌላ ብዙ ችግሮች እንዳሉበት እኔ ኢኮኖሚስት አደለሁም ምንም ያደረግኩት ሪሰርች የለም አረኩም ብለውም ደግሞ በራሴ ላይ እና በሰዎች ላይ ከማየው የምናገረው ሰዎች ላይ ከማየው ችግር ነው ይሄ ችግር ቀን የሚሰጥ አደለም በየቀኑ ሬስቶራንት ስንሄድ ምግብ ይጨምራል ሻይ ላይ ቡና ላይ ይጨምራል ትራንስፖርት ላይ ይጨምሯል አሁን እዚህ ከተማ ውስጥ ያለ በስልክ ጥሪ የሚሰራ ትራንስፖርት አለ እንግዲህ ባስና በቂ ባስና በቂ ታክሲ ባለመኖሩ እዚህ ከተማ ውስጥ አንዳንድ አስቸኳይ ጉዳይ ያለባቸው ሰዎች አስቸኳይ ማለላ አሁን ማት ሰላሳ ነው አለ ነው የሚባለው ይሄ በስልክ ጥሪ የሚሰሩ መኪኖች ይሄ ሁሉ እንግዲህ ሰዎች እየጠቀሙበት ስለሆነ ነው እነዚህ መኪኖች እዚህ ከተማ የሚንቀሳቀሱት እና እዛ ላይ ሁሉ ጨምሯል አሁን ነዳጅ ጨምረ በሚል ማለት ነው በዚህ ሁኔታ ከቀጠለ መጨረሻችን እየት ነው የሚለው ያሳስበኛል ያሳስበኛል ስለዚህ መንግስት በሆነ በሆነ መንገድ ይሄን ነገር ጣልቃ ገብቶ ቢያንስ ባለበት እንኳን እንዲቆም ካላደረገ እኔ ፖለቲካሊም ሶሻሊም ጥሩ ይመጣል ብዬ አላስብም ይሄ ዲሞክራሲ ሰብአዊ መብት ምናም ምናምን የሚባሉት ከኋላ የሚከተሉ ናቸው ሰው ካልበላ በትራንስፖርት ወዲያ ወዲህ ካልተንቀሳቀሰ መኖር አይችልም ከባድ እየሆነ ነው ወይ ትራንስፖርቱ አልቀለለ ወይ የቤት ክራዩ አልቀለለ ወይ የሚገዛው ምግብና መጠጥ አልቀለለ በሁሉም መንገድ ውድ እየሆነ ሲጠየቁ ደግሞ ነጋዴዎች መንግስት እኮ ነው ነዳጅ ጨምሮ ይላቸዋል መንግስት ታክስ ጨምሮ ይላሉ መንግስት ግብር ጨምሮብን ይላሉ እኔ መንግስት አንደኛ ለሰራተኛ እንግዲህ ለተወሰነ መንግስት ሰራተኛ የተወሰነ ርጉቶ ደሞዝ ጨምሯል መልካም እነሱ የመግዛት አቅማቸው ከፍ ብሎ ሊሆን ይችላል ነጋዴው ደግሞ እዛ አይቀመጥም ይቀጥላል ይሄ ምንም የሚጠረጠር አለም ታዩታላቸው ሁ ኦኬ እዛ እንኳ ቢቆይ ከመንግስት ሰራተኛ ውጭ ያለው ዜጋ እንዴት ይኑር ነው አሁን መንግስት ለሁሉ ስራ አቅርቦ አይችልም እየቀረበም አለ ከትምህርት ቤት መአት ሺ ተማሪዎች መቶ ሺዎች ወጥተው ከእናት ከአባቶቻቸው ጋር ወይም በጣም በጥቃቅን የቀን ተቀን ስራ ላይ ተሰማርቶ ያለዋሉ እነዚህ ሁሉ የሚያገኙትና የሚያወጡት እየተመጣጠነላቸው አይደለምና ከባድ ችግር ውስጥ ነው ሰው ያለው ይሄን ችግር መቅረፍ የሚችለው ደግሞ መንግስትና መንግስት ብቻ ነው ብዬ ነው ማስበው ምን በማድረግ መፍትው አንደኛ መንግስት እጅ ያለው እኔ ግን እንደ ግለሰብ በተለይ በምግብ በሚበላና ሰዎች የቀን ተቀን ኑሯቸው ውስጥ የሚጠቀሙባቸው አገልግሎቶች ረከስ እንዲሉ ቢያንስ ቢያንስ መንግስት እሱ የሚሰጠውን አገልግሎት እንደ ቀለል ቢያደረግ ዋጋውን ልክ እንደ ነጋዴ አሁን ፓስፖርቱ በሉት ምን በሉት ምን በሉት ምን በሉት መንግስት በበጀት የሚያስተዳድራቸው መስሪያ ቤቶችን እንደ ቀለል ቢያደርግ መድኃኒት ቤት ሄደን ከጨመረ ፓስፖርት ልናወጣ ሄደን ከጨመረ የመንግስት የመንግስት የምንለው ማለት ነው በጣም ችግር ነው ትራንስፖርትን መፍትሄ መፈለግ አለበት ሰው ለበርካታ ሰዓታት መንገድ ላይ ይቆማል ይህ ሁሉ ተደማምሮ ከባድ ችግር እየሆነ ስለሆነ እኔ በተለይ በአዲስ አበባ ነው ይሄ በሰፊው የሚታየው ሌሎች ከተሞችም እንዲሁ ሊኖሩ ይችላሉ እኔ በግሌም ሰዎችም ያው ጓደኞችም ቤተሰብም ስላለኝ ነው ይሄንን እምለው ቀን አይሰጥም አሁን ያለው ኑሮ ውድነት ቀን አይሰጥም ስለዚህ መንግስት ሲሬ ሲሆነ የተጠና እርምጃ ቤውስጥ ደስ ይለኛል መንግስት እያደረገ ያለው የልማት እንቅስቃሴ ለውጡ ምኑ ዶላሩ እንደዚህ ፍሎት መሆኑ ምናምን እሱ ላይ ችግር የለብኝ በጣም ጥሩ ነው ከዓለም ጋር መወዳደር አለብን ጋን ውስጥ ሆነን ዝም ብለን መኖር የለብንም ለብቻችን አይሶሌት ሆነን አጥር ውስጥ ቁጭ ብለን በቃ ምንም እንዳይነካም ማለት አንችልም ዞሮ ዞሮ